በሀገራችን የከተማ መሬት ይዞታ መረጃ ያያዝ ስርዓታችን ኋላ ቀርና ወጥነት የሚጎድለው በመሆኑ በዘርፉ ህገ ወጥነት እንዲስፋፋ የይዞታ ባለመብት አካላትን ለከፍተኛ አደጋ ያጋለጠ ያገልግሎት አስተጣጡ ለእንግልት የጋበዘና ለመልካም አስተዳደር መጓደልም ከፍተኛ አስተዋጽኦ ያደረገ ነው። ታዲያ ይህን ችግር ለመፍታት በ23 ከተሞች ላይ ዘመናዊ የመሬት ምዝገባ ተጀምሯል። የከተማ መሬት ምዝገባ ወይም ሌጋል ካዳስተር ምንለው ያው ጅምር እንቅስቃሴ እየተደረገ ነው ያለው። በአሁኑ ሰዓት በአዲስ አበባ፣ በአዋሳ፣ በባህር ዳር፣ በቀሌ፣ አዳማ እና ሌሎች 23 ከተሞች ተጨማሪ 23 ከተሞች በአጠቃላይ ምዝገባ ለማድረግ እንቅስቃሴ ሲደረግ ቆይቷል። ነገር ግን ለረጅም ጊዜ የሶፍትዌር ልማት እና የሲስተም ልማት ስራ ይዘገየም ቢሆን በዚህ አመት በተደረገው ሰፊ ርብርብ ያው አዲስ አበባ ቀድሞ ገብቶ እየሰራ ነው ያለው። አሁን ደግሞ ሐዋሳ ከተማ ሲስተሙን ቴስት አድርገን ጨርሰን ወደ ምዝገባ ስርዓቱ አስገብተናል። ምዝገባው ተጀምሯል። በተመሳሳይ ሁኔታ ሌሎች ከተሞችም ባህር ዳር፣ መቀሌ ያን በሁሉም ከተሞች ይሄ ስራ እየሰፋ ይሄዳል። የመሬት ምዝገባውን ከጀመሩት ከተሞች መካከል አንዱ የሆነው የሐዋሳ ከተማ ወደ ስራ ሲገባ ለህብረተሰቡ ግንዛቤ ማስጨበጥ ስራዎችን በሰፊው ሰርቷል። ህብረተሰቡም ጠቀሜታውን በመረዳት ትብብር አድርጓል። ህብረተሰቡ ለዚህ ስራ ትኩረት እንዲሰጥ ቅድም እንዳልኩት የአመራሩ ትኩረት ተሰጠ። ግንዛቤ ሲሰጥም ቀድመን ጠርተን ለክፍለ ከተማው ስራ አስኪያጅና አስተዳደር፣ ከዛ ቀበሌ፣ ከቀበሌ ደግሞ ወደ ብሎክ ደረጃ ወርደው እዛ ድረስ ነው ለህብረተሰቡ አዌር ተደርገው በዚህ ቀን እንደዚህ መተን የግንዛቤ መስጫ መድረክ ስለሚኖረን ተገኙ በምንልበት ጊዜ ህብረተሰቡ በዛ እየተገኘ ያለውን አዲሱን መረጃ ይሄ ነው ብለን ስንነግራቸው ለማስመዝገብም ያላስመዘገቡም ሰዎች አሁን ላይ እንደውም ይዞታ ያልተመዘገበም፣ ምክንያቱም ጎረቤት ላይ ያለው ሰርተፍኬት ወስዷል፣ በፊት ስንሰራ የነበረውን የማረጋገጫ ሰርተፍኬት አልወሰድንም እያሉ የሚጠይቁ ህብረተሰቦች፣ ይሄ ከግንዛቤ መፍጠር ጋር ተያይዞ ያለ ስራ ስለሆነ በዚህ ደረጃ ነው። በአሁኑ ሰዓት ያለኝ መሬት ያለኝ ይዞታ ምንድን ነው? ወደ ህግ እያመጣ ነው ያለ ነው፣ ማረጋገጫ እየሰጠ ነው ያለ ነው። ስለዚህ ቅስ ካደረገ ያው መዝጋቢዎቹ በሚመጡበት ሰዓት፣ ለኪዎች በሚመጡበት ሰዓት በርን ክፍት አድርገ ማስተናገድ መቻል ላይ ነው። ያንን አካባቢውን ጥሩ አድርገን ተለካ፣ ተረጋገጠ፣ ወደዚህ ደግሞ መተን የዶኩመንት ሰነድን ለመቀበል ነው። ዶኩመንቱ ስናይ የልኬት ማረጋገጫንም የሳይት ፕላኑም ተሰርቶ ያለቀና የተሰጠን ሲሆን ይሄንን ስንቀበል አክቹዋል ዛሬ ላይ ምን አለኝ፣ ዛሬ ላይ ህጋዊ የሆነ ነገር ምን አለኝ የሚለውን መልስ አግኝተናል ማለት ነው። ለመሆኑ መሬትን በዘመናዊ መንገድ የመመዝገብ ስራ ጠቀሜታው ምንድን ነው? አንድ ባለ ይዞታ የይዞታ ባለመብት መሆኑን ብቻ ሳይሆን መብቱ ዘላቂ በሆነ መንገድ በሲስተም መመዝገቡ፣ ከዛ ባሻገር ደግሞ በየትኛውም ጊዜ ማንም እንደፈለገ የአንድ የግለሰብን ይዞታ ለሌላ ሊያዛውር የሚችልበት እድል አይኖርም። ድንበሮቹን፣ ወሰኖቹን ሊያበላሽ የሚችልበት ሁኔታ አይኖርም። ትራንዛክሽኑን ፈጣን ያደርገዋል። አገልግሎት በሚፈልግበት ጊዜ ፋይል ፍለጋ ወይም ደግሞ የሚሰረቅ የሚዘረፍ ፋይል ፍለጋ ሲንከራተት አይኖርም። በአንድ ሲስተም ውስጥ አገልግሎትን በፍጥነት ለማግኘት የሚያግዝ ከዛ ባሻገር ደግሞ ለሌሎች ጠቀሜታዎችም ለከተማውም፣ ለህዝቡም፣ አጠቃላይ ለመንግስትም አንድ የባለ ይዞታ ምን ያህል የሊዝ ክፍያ ካለበት የሊዝ ክፍያው መቼ እንደከፈለ፣ እንዴት እንደሚከፍል፣ መቼ እንደሚከፍል ጭምር ይህንንም ለማሳየትና ለማረጋገጥ የሚያግዝ በአጠቃላይ በከተማ ውስጥ ያለውን የቢዝነስ እንቅስቃሴ የሚያፋጥን ትልቅ አዎንታዊ ድርሻ ያለው የምዝገባ ስርዓት ነው። ምዝገባው ጋር ተያይዘው በተሰጠን ቁጥር መሰረት አገልግሎት ለማግኘት መጥተን ልክ በዛ ቁጥር መሰረት ወዲያው ኮምፒውተር ላይ ወጥቶ እንደ ድሮ ፋይል ፍለጋ የለ ምን የለ፣ ቀጥታ ፈጣን በሆነ ሁኔታ ምላሽ ያገኘንበት አገልግሎት ያገኘንበት ሁኔታ አለ። መሬት የመመዝገብ ስራው ሰፊና ብዙ ባለሙያዎችን የሚጠይቅ የተለያዩ መሳሪያዎችም የሚያስፈልጉት በመሆኑ የሐዋሳ ከተማ ማዘጋጃ ቤት ምክትል ስራ አስኪያጅ በስራ ሂደቱ ላይ ችግር መኖሩን ያነሳሉ። እስካሁን ድረስ በክልሉ ድጋፍ ነው መሳሪያ እየተጠቀምን ያለ ነው። ያ ግን በእኛ በከተማ አስተዳደር ለመግዛት ፕሮሰስ ላይ ነው ያለ ነው። ያው በአገር ደረጃ በተከሰተው የዶላር እጥረት ምክንያት ነው የዘገየብን፣ ግን የመሳሪያው ግዢ ፕሮሰስ ላይ ነው ያለው። ግን ይሄ ማለት ግን አሁን ስራው ላይ ጫና አልፈጠረም ማለት አይደለም። ስራው ላይ ክፍተት እየፈጠረ ነው። ክልሉ ደግሞ ለተለያዩ ከተሞች ድጋፍ ስለሚያደርግ ወረፋ ጠብቀን ነው የምናሰራው። በአንድ ክፍለ ከተማ ላይ ከ13 ሰራተኛ በላይ ነው በተለያዩ ሙያዎች አዋቅረን ነው ባለሙያችን የምናደራጀው። እነዚህን ላደራጀናቸው ደግሞ የተለያዩ ሎጂስቲኮች ለስራው የሚያስፈልጓሉና እነዛን ለማሟላት አሁንም የበጀት ክፍተቶች አሉ።
ችግሮች መኖራቸውን የሚያምነው ሚኒስትር መስሪያ ቤቱም የፌደራል መንግስት ከመያደርገው ድጋፍ በተጨማሪ ክልሎችም ትልቁን ድርሻ እንዲወጡ አሳስቧል። መስክ ሂዶ የማረጋገጡ ስራ ከመስራት ባሻገር ያንዳንዷ ነገር በጥንቃቄ መመዝገብ መቻል አለባት። ከዚያ አቋያ ያለው ግብአት ውስንነት አለበት። ፕሎተር የለም። ኮምፒውተሮች አቅማቸው ውስን ነው። ቶታል ስቴሽኖች ያስፈልጋሉ። ከቦታ ቦታ ተንቀሳቅሶ ለመስራት ሞተር ሳይክል ያስፈልጋል፣ ተሽከርካሪ ያስፈልጋል። እነዚህ ሁሉ ባልተሟሉበት እና ምቹ ባልሆነበት ሁኔታ ነው ይህንን ስራ እየተሰራ ያለው። ይህን ለማድረግ ዋናውና ትልቁ ድርሻ የክልሎች ድርሻ ነው፣ የከተሞች ድርሻ ነው፣ በየደረጃ ያለ መንግስት ድርሻ ነው። በፌዴራል ደረጃ ያሉትን ነገሮች በሙሉ በፕሮጀክት የሚገኙትንም ጭምር እየገዛን ስልጠናም እየሰጠን እያከፋፈልን ያለ ነው። ወደፊትም ሲገኝ ከተገኘ ለክልሎች ለመደገፍ ዝግጁነቱ በእኛ በኩል አለ።